ቃል እናስገባት። መቼ ነው ቪዲዮ አብረን የምንሰራው ከሷ ጋር? መቼ ነው? ሁሉም ሰው ሚስት የለህም ብቻ ነው ወይ የምታሳድገው? ሚስት የለህም ወይ ይባላል። ዛሬ ቢያንስ በድምጽ ገብታለች አይደለም? ቢያንስ በድምጽ ገብታለች። ሰላም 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 ሰላም፣ ውድ ሶላላ ቲዩብ ተከታታዮ እንዴት ናችሁ? ሰላም ነው? ማርኮ እንዴት ነበር? ምን ሆነ? እኔ እንዴት ነው ምለው ስጀምር ዩቲዩብ ሰላም ሰላም ሰላም፣ ውድ ሶላላ ቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? ሁሉ ሰላም? ይኸው ዛሬ እንግዲህ ቤት ውስጥ ነን ያለነው። ከመኪና ስቱዲዮ ከቤት ውስጥ ስቱዲዮ ወጥተናል። ዛሬ ከልጆች ጋር ነን። እንግዲህ እስኪ አንዳንዴ ደግሞ እንደዚህ ብርድ ነው ሰብሰብ እንበል ብለን ነው። እንግዲህ ይኸው ከልጆች ጋር ነን። አንተ ማን ነው ስምህ? ዋናው ስምህ ጆኤል ሰለሞን። አንተስ? ማርኮን ሰለሞን ይባላል። ሁለቱ ልጆች የኔ ልጆች ናቸው። አባቴ ትልቁ ነው፣ የመጀመሪያ ልጄ ነው። እንግዲህ ያው እንግዲህ ዛሬ ለሶስት ነን ያለ ነው። እናት እንግዲህ እናትየው እንግዲህ ቪዲዮ አይወዱም አይደለ? ቪዲዮ አይወዱም። እስኪ ባለፈውም ብዬ ነበረ አንድ ቀን ይዤ እመጣለሁ ቃል እንጋባ ገብቼ ነበረ። ዛሬም እንግዲህ ያው ቪዲዮ ውስጥ አልገባም ብለዋል። ያለ ነው ለሶስት ነው እንግዲህ አይደል እንዴ ማርኮ? ለምንድን ነው ግን እምቢ የሚሉን? ሶስታችን አንድ ቀን ግን ሁላችንም ሰብሰብ ብለን ቃል እንገባለን አይደል? ያው እንግዲህ ብርድ ነው፣ በጊዜ ነው ሰብሰብ የምንለው። አባቴ እንግዲህ ያው ዘንድሮ ትምህርት ክረምት ነው። ያው እንግዲህ ድምፁም በቆሎ እየተጠበሰልን ነው። ከኋላ ከቪዲዮ ከባክግራውንድ ሆኖ በቆሎ እየተጠበሰልን ነው አይደል? በቆሎ ጠባሽ ናቸው ቴጌቱ። እንግዲህ ክረምት ነው እንግዲህ ልጆችም ሰሞኑን ቤት ናቸው። ይሄኛው እንግዲህ የመጀመሪያው ልጁ ዘንድሮ ተመራቂ ነው አይደል? ዘንድሮ ተመራቂ ነው። ያው እንግዲህ ኬጂ ስሪ ጨርሷል። ዘንድሮ ከፍተኛ ውጤት ነው ያመጣው አይደል? ተመራቂ። መቼ ነው ምርቃትህ? ቅዳሜ። የመቼው ቅዳሜ? የሚቀጥለው ቅዳሜ እንግዲህ ተመራቂ ነው እሱም። ያኛውስ አንተ ስንት ያክፍል ነህ? አንደኛ ገና። ዘንድሮ ምን አሻሻል? ነርሰሪ ነው እንዴ? አዋራ ኬጂዋል። አንተ አሁን ምንድን ምን ተማርክ? ዘንድሮ እንዴት ነበር ውጤት? አንተ ስንት ኤክስ አለ እንዴ? አንድ ግን አለች። አንድ ግን አለች። ማን ያሳሰተ? ሲዳም ከጓደኛዬ ያኛኛኛ ሲርብኝ አሳሳተኝና ከዛ መልሱን ሳላውቀው ጻፍኩ። አንድ ኤክስ ነው ያለበት። እንግዲህ የሚቀጥለው ዓመት እሱ እናሻሽላለን አይደል? አዎ። እንግዲህ ያው እንግዲህ ወደፊት ምንድን ነው መሆን የምትፈልገው? እስኪ ማርኮ እውነት ዶክተር ምንድን ነው? ዶክተር ምንድን ነው ስራው? የሞተ ሰው የሞተ ሰው የታመመ ሰው ያክማል። ግባለት ግባለት። አንተ ምንድን ሽሮፕ? ሽሮፕ ብቻ ነው ግን መድኃኒት ይባላል አይደል? መድኃኒት ነው ይሰጥ። እንግዲህ አንተ ጆኤል ስትባላችሁ በቆሎ ደርሷል። አዎ። ማነው የሚፈልገው በቆሎ? እኔ። እንግዲህ ያው በቆሎ ያው ቴጌቱ በድምጽ ነው እንግዲህ። እስኪ የሚቀጥለው ቪዲዮ ላይ በምስል ለማስገባት እንጥራለን። እንግዲህ በተረፈ ጆኤል ማነው ጎበዝ? ሰው መርዳት ስለምትፈልግ? ኦኬ። ግን እሱ ስራ አንተ ጎበዝ ተማሪ ነው። ማን ወደፊት በቆሎ ነው እንጮ መሳና ተመጮ ምን ወው ልትወረወረብን እሳት አደጋ ሰራተኛ ባትማርም እንደዛ መሆን ትችላለህ።
ገባክ? ግን ምንድነው ማድረግ ያለብህ? ጎበዝ ተማሪ ትሆነና ወይ ዶክተር ትሆናለህ የምትፈልገው። ከዛ በለት ብዙ አሁን ዶክተር ሰው ትረዳለህ አይደል? ኢንጂነር መሆን ትፈልጋለህ? ፓይለት አይደለን? ቡቡዬስ ፋርመር አሪፍ ነው። እሱም የተማረ ተተመረ መሆን ይችላል። እና እንግዲህ በቆላችንም ደርሷል። እንግዲህ ክረምትን በዚህ ነው የምናሳልፈው። ይስ ኦኬ። እንግዲህ በቆላችንም ደርሷል። ክረምትን እንደዚህ ነው። በዚህ ካልሆነ እንግዲህ አይታለፍም። እንግዲህ ውይ አቃጠልሽ አቃጠላት። ኡፍ በላ ማርኩ በጣም የምትወደው ምንድን ነው? ክረምት ላይ የጭቃ ኩሪዎች አለ። እሺ አሁን ክረምትን እንዴት ነው ማሳለፍ የምትፈልገው? አቃጠለክ? አባት አባት አቃጠለክ? እኔ ነው እኔ እሰጥሃለሁ። እንካበኝ አያቃጥልም። ና ያው እኔ አባቴ እውነት አባቴ እውነት እውነት ብዬ እስኪ ያው እና እንግዲህ ያኛው በጣም በጥባጭ ነው ይውላችሁ እላለሁ። በትምህርት ቤት ደረጃ ማርኮን ነበር በጥባጭ አይደል? አንተስ ሚስ ልጄ እንዴ ሚስ ምንድን ነው የምታረጋት? ኧረ ተው ግን ያው መጨረሻ ላይ በጣም ከትምህርት ቤት ውስጥ አሉ ከሚባሉ አስቸጋሪ ልጆች ማርኮን ሰለሞን አንደኛ ነበረ። ዘንድሮ ግን አሁን አሻሽላላል። ማነው ታዲያ እንግዲህ ያው ክረምት እንደዚህ ነው የምናሳልፈው። አሁን ለምርቃት ምን አይነት ስጦታ ነው? ኬክ ሌላ ጆኤል፣ አንተ ገና ነው የአንተ ምርቃት ገና ነው። ለምን ለምሳሌ አሁን ቅዳሜ ምርቃት አለ ካለ ከምርቃት በኋላ ምንድን ነው ማድረግ የምትፈልገው? ማንን ትጠራለህ? ቤት ወይ ትምህርት ቤት? እሱ ትምህርት ቤቱ ያዘጋጅላል። እቤት ውስጥ እቤት ነው የምትፈልገው ወይስ ሌላ ቦታ? መጫወቻ ቦታ ምናምን ምንድን ነው የምትፈልገው? መጫወቻ ቦታ እኮ ነው። እንግዲህ መጫወቻ ቦታ ነው የምትፈልገው? አዎ። ቤት ውስጥ አትፈልግም? አትፈልግ። ስለዚህ አያም መጫወቻ ቦታ መሆኑ ለኛ ወጪ ልታበዛብን ነው ማለት ነው አይደለም? እሱ ማዘዝ ትመረቅ ነው ነው ቡቡ ትሄዳለህ ከኛ ጋር እንዴ? ማርኮን ጋር ምርቃት ነው? አዎ። እሺ፣ ሌላ ማን ማን መጥራት ትፈልጋለህ? ጓደኞችህ ለምሳሌ አሁን ሰፈር ጓደኞች በጣም መጥራት የምትፈልገው ማለት ነው? ማለት ኦ ሌላ ማን ማን ለማጠራ? ለዚህ ሁለት ሰው ብቻ ነው የምጠራው ማለት ነው? አቡኪ ነው ተመራቂ ነው። አቡኪ የማራቃ። እሺ ከኔና ከማሚ ማን እንደሄድልህ ትፈልጋለህ ምርቃት ላይ? ሁሉም አይችልም። አንድ ሰው ነው የሚሄደው። አንድ ሰው ነው የሚሄደው ምርቃት ላይ። ምርቃት ላይ አንድ ሰው ነው የሚሄደው። ወይ እኔ ወይ ማሚ፣ ማንን ትመርጣለህ አንተ? ከባድ ጥያቄ ነው አይደል? አረ ከባድ ሰማሪያ ሰማሪያ የማርያም ትመጣለህ። ስለዚህ ስጦታ በጣም እንድትሰጥ የምትፈልገው ስጦታ ምንድን ነው?
የሚቆጣጠር መኪና መኪና ኦ መሲ ጋር ደውላ ነበር አፎርቀ ሲማሚ ቃል እናስገባት። መቼ ነው ቪዲዮ አብረን የምንሰራው ከሷ ጋር? መቼ ነው? ሁሉም ሰው ሚስት የለህም ብቻ ነው ወይም ታሳድገው ሚስት የለህም ወይ ይባላል። ዛሬ ቢያንስ በድምጽ ገብታለች አይደለም? ቢያንስ በድምጽ ገብታለች። መቼ ነው እስኪ አንድ ቀን ለማን ነው የምናስተዋውቃት? ቅዳሜ እንሞክራለን እስኪ። ምንድን ነው ያለው? ተደብቀ ለእሷ ታወራለህ ለእሱ ታወራለህ? እና በተረፈ እንግዲህ ሶላላ ቤተሰቦች እንግዲህ ዛሬ ቤተሰብ የመጣ ነው ያው ክረምትም እንደሆነ እንደመሆኑ መጠንና ያው ብዙ ጊዜ ቪዲዮዎች ላይ የምሰራቸው ፖለቲካዊ ምናምን ነገሮች አንዳንዴ እሱ ምሰራ ነበረ። እንግዲህ እሱን ደግሞ ያው ቴጌቱ እሱን ላለመስራት ፖለቲካ ውስጥ ላለመግባት ከዚህ በኋላ ጥረት አደርጋለሁ በሚል ያው ቪዲዮዎችን ስሰራ አጠገብ የሆነ ቪዲዮ ስራ በሚል ለዛ ነው ፖለቲካ ውስጥ እንግዲህ ያው ቃል አስገብታኛለች ፖለቲካ ውስጥ ላለመግባት። እንግዲህ ቪዲዮአችንን በስራ ያው ብዙ ጊዜ የምሰራው ስራ ራይድ ውስጥ መኪና ውስጥ ስቱዲዮ ነው። አንዳንዴ ከቤተሰብ ጋር እንደዚህ ቪዲዮ እንሰራለን። ቤተሰቦችንም ሞር እንተዋወቅ ቤተሰብ እንሆናለን በሚለው ነው። እንግዲህ ለዛሬ ያው ለትውውቅ ያህል እንዲህ ገብተናል። ለሶስት የሚቀጥለው ቪዲዮ ግን ቃልም ገባላችሁ ማን ባለበት ነው? ማን ባለበት ነው? ማሚ ባለችበት አንድ ቀን ማን ይዤ እመጣለሁ። በተረፈ ይህም ቪዲዮ የምታዩ ቤተሰብ ቪዲዮን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ እላለሁ። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ ጤና ይስጥልኝ እላለሁ። እግዚአብሔር ሀገራችንና ሕዝቦቿን ይባርክልን። ቻው ቻው።